ጤና ይስጥልን የተከበራችሁ ተመልካቾቻችን ከአማራ ቴሌቪዥን ወቅታዊ ፕሮግራም ይዘንላችሁ ቀርበናል። ወቅታዊ ፕሮግራማችን የሚያተኩረው በወቅታዊ አባይ ድርድር ጉዳይ ያው እንደ በቅርቡ እንደተከታተላችሁት ወደ ዋሽንግተን አመርቶ የነበረው የ3ዮሽ አባይ ድርድር ከጸጥታው ምክር ቤት በግብጽ ክስ ምክንያት ወደ ጸጥታው ምክር ቤት አመርቶ ነበር። ከዛ በኋላ ተመልሶ ደግሞ ወደ 3ዮሽ ድርድር ተመልሷል። የፍላጎት ታይቷል ማለት ነው። በእነዚህና በተለይ ደግሞ የአባይን ድርድር ወደ ውስጥ መመልከት በሚል አካሄድ ከዶክተር ጌቴ ዘለቀ ጋር የስካይፒ ውይይት የማድረግ ይሆናል። ወንድ አጥር መኮንን ነኝ። አብራችሁን ቆዩ። ዶክተር ጌቴ እንኳን ደህና መጡ። እንኳን ደህና ቆያችሁ። በጣም ጥሩ። እስኪ እንደ መግቢያ እንደ መንደርደሪያ ሂደቱን እንዴት ተመለከቱት? መጀመሪያ ነው ድርድሩ ለምን ያስፈልጋል ብሎ ጠይቅም ይቻላል። ያስፈልጋል ወይ በራሳችን ሆነ ከመጀመሪያውም ድርድሩን ኢኒሼት ያደረገችው ኢትዮጵያ ናት። የዛሬ 7-8 ዓመት ማለት ነው። ኦፍኮርስ ምናልባት ያ በዓለም ላይ ሊኖር የሚችለውን በእኛ ላይ ሊኖር የሚችለውን ፕሬሽር ለመቀነስም ተብሎ ነው እና ከዛ የዓለም አቀፍ ፓናል ኦፍ ኤክስፐርትስ የሶስቱም ሀገሮች ያሉበት ተመድቦ ጥናት ተጠና። አጋጣሚ ጥናቱ ግብጾችም የግብጽ ሳይንቲስቶችም የፈረሙበት ግድቡ ለሁሉም ሀገር የሚጠቅም ምንም ያህል የጎላ ጉዳት እንደሌለ ያሳያል። ያ ዶክመንት ተፈርሞ ከተሰጠ በኋላ ግብጾች ሌላ አቅጣጫ ያዙ። ኢትዮጵያ ግን በዛ የኢንተርናሽናል ፓናል ኦፍ ኤክስፐርት ባወጣው ዶክመንት ላይ ካፒታላይዝ አድርጋ ኢንተርናሽናል ኮሚኒቲን አፕሮች ከማድረግ ይልቅስ የግብፅን ጭራ እየተከተሉ ለዛ መልስ መስጠት ላይ ነው ፎከስ የተደረገው እና ኦል ዘ ዌይ ስሩ በራሳችን መንገድ ምን ማድረግ አለብን? እንዴት አድርገን የሀገራችንን የአፍሪካንም የኢንተርናሽናል ኮሚኒቲውንም ዲፕሎማቲካሊ እንዴት አድሬስ ማድረግ መቻል አለብን? በዛ በኢንተርናሽናል ፓናል ኦፍ ኤክስፐርት ሪፖርት መሰረት ደግሞ ትልቅ አፐር ሃንድ መያዝ እንዴት እንችላለን የሚለው ላይ አልተሰራም እና ያ ከቴክኒካል ድርድር ወጥቶ እየተንሸራተተ ወደ ፖለቲካል ድርድር ሄደ። ወደ ውሃ ሚኒስቴሮች፣ ከዚያ ወደ ውጭ ጉዳይ ሚኒስቴሮች፣ ኢቨን የነሱ ዲፌንስ እና ኢንቴሊጀንስ ሚኒስቴሮችም ኢንቮልቭ ያደረጉበት ኮሚቴ ተቋቋመ። ከዛ ደግሞ ከዛም አልፎ ወደ አሜሪካ፣ ከዛ ወደ ይህን ሴኪሪቲ ካውንስል ሄደ። ስለዚህ ኦል ዘ ዌይ ሲሄድ መከተል ነው እንጂ በእኛ በኩል አስበን ካልኩሌት አድርገን ቀድመን ዋቴቨር ምንም አይነት ድርድር ቢሆን ለእኛ ፌቨር በሚያደርግ ደረጃ አስቀድመን ብሎክ በማድረግ ደረጃ ብዙ ሰርተናል የሚል እምነት የለኝም። በግብጽና በኢትዮጵያ ተደራዳሪዎች መካከል አንደኛ የተቋማዊነት ልዩነት ይታየኛል። ለምሳሌ የግብጽ ህገ መንግስት አንቀጽ 44 የአባይን ጉዳይ በምንም ሁኔታ እንደማይደራደሩበት በግልጽ የሚያስቀምጥ ነው። ሶ ተቋማዊ ተደርጓል ማለት ነው በግብጽ በኩል። በእኛ በኩል እንደዚህ በአለም አቀፍ ድርድር እንድንደርስ የሚያደርገን በመድረስ ብቻ ሳይሆን አሸናፊም ሊያደርገን የሚችል የተቋም ግንባታ ሳለን ወይ? ምንን መሰረት አድርገንስ ነው የምንነጋገረው? እንደው እዛ ላይ ነው አንዱ ትልቁ ክፍተት ያለው። ግብጾች ከህገ መንግስታቸው አንስተው
ለዘመናት አባይን የራሳቸው ሙሉ በሙሉ የራሳቸው ለማድረግና ሌላው እንዳይፈቀም ይሰራሉ። መስራት እንግዲህ የሚሰሩት አንደኛ በጣም ብዙ ተቋማት አሏቸው። በተለይ በአባይ ላይ ከፍተኛ ምርምር የሚሰሩ እኔ ለጊዜው ቁጥራቸውን ባላስታውስም ብዙ ተቋማት አሉ፣ ኢንስቲትዩቶች አሉ። አባይን በሚመለከት ወይም ደግሞ አጠቃላይ ሃይድሮጂን በሚመለከት ውሃን በሚመለከት ገንዘብ በደንብ መድበው መርጠው ልጆቻቸውን መርጠው ያስተምራሉ። ማስተማር ብቻ ሳይሆን በዓለም ላይ አሉ በሚባሉ ታላላቅ የውሃ ተቋማት ውስጥ ዲግሪያቸውን ፒኤችዲያቸውን እንዲሰሩ ተደርጎ ያም ብቻም አይደለም ሲስተማቲካሊ ሎቢንግ ተደርጎ ትልልቅ ኢንተርናሽናል ኦርጋናይዜሽን ጋር በተለይ የውሃ ኢንፍራስትራክቸሮችን ፋይናንስ የሚያደርጉ የገንዘብ ድጋፍ የሚሰጡ ኦርጋናይዜሽንስ ውስጥ ድርጅቶች ውስጥ እንዲገቡ ይደረጋል። ስለዚህ በውሃው በኤክስፐርትን ደረጃ በዲፕሎማሲን ደረጃ በኢቨን በጋዜጠኞችን ደረጃ ሰፊ ስራ ነው የሚሰራ፣ በፓብሊኩም ሰፊ ስራ ነው የሚሰራ። ኢትዮጵያን መለስ ብለን ስናይ ይህን እያደረግንን ነው ወይ ምን አለን ብለን ምጠይቅ ለዛ ትኩረት ሰጥተው እንግዲህ ኢትዮጵያ አብዛኞቹ ወንዞቿ ድንበር ተሻጋሪ ናቸው። አባይም እንደዚሁ ድንበር ተሻጋሪ ነው። በተለያየ ጊዜ ችግር እንዳለበት ይታወቃል። ያም ብቻ ሳይሆን አባይ ከኢትዮጵያ የሚወጣው አባይ የአባይን ጠቅላላ ፍሰት 86% የሚሸፍነው ያ ማለት ተከዜ አባይ ባሮ አኮን ጨምሮ ማለት ነው የሀገሪቱን 70% ፍሰት የሚይዝ ነው። የእኛን የኢትዮጵያ ማለት ነው። የኢትዮጵያ ከፍተኛ የሆነ ባዮዳይቨርሲቲ ያለበት ከፍተኛ የሆነ ምርት ለሌላው የአገሪቱ አካባቢ የሚሆን ምርት የሚያመርት ከፍተኛ የሆነ ሂስቶሪካል ናቹራል ላንድስኬፕ ያለበት ነው እና ይህንን በሚመለከት ተቋማዊ የሆነ አደረጃጀት የጠነከረ የለም። እንግዲህ ያለ የሚባለው የአባይ ቤዝን አውቶሪቲ የሚባል ነበር፣ ጥሩ ጅምር ነበር። እሱም አሁን ወደ ትፍረት ቤት ስታተሱ ቀንሷል። ያም ቢሆን የተጠናከረና ከግብጾች ጋር ኢኳል ስታተስ የሚኖረው ምርምር የሚሰራ የዲፕሎማሲውንም ስራ ሊድ የሚያደርግ አይደለም። በሚኒስትሪ ኦፍ ዋተር በኩል የድንበር ተሻጋሪ ወንዞች ዳይሬክተሬት አለ። እሱም ቢሆን በሰው ኃይል የተጠናከረና ይህንን እንደዚህ አይነት ኢንተርናሽናል ድርድሮችን ሊመራ በሚችል አቅም የተደራጀ አይደለም። ድርድሩን አሁን ስናይ በአብዛኛው ድርድር ውስጥ የሚሄዱ ባለሙያዎች ከየቦታው የተሰባሰቡ ባለሙያዎች ናቸው። ግማሹ ከዩኒቨርሲቲ ነው፣ ግማሹ ከሚኒስትሪ ነው፣ ግማሹ ከሌላ አንዳንዴም ከውጭ ሰው ይቀላቀላል። እነዚህ ሰዎች የተሰባሰቡ ባለሙያዎች የሚችሉትን እያደረጉ እንደሆነ እናውቃለን። ግን በዲፕሎማሲ ለመሆኑ ኦሪንቴሽን አላቸው ወይ? በኢንተርናሽናል ዲፕሎማሲ በኢንተርናሽናል ድርድር ቴክኒካልም ቢሆን ድርድር ዊን ማድረግን ይጠይቃል። የሀገርን ጥቅም ማስጠበቅን ይጠይቃል። እንዴት አድርግ ዊን አደርጋለሁ ብሎ ስትራቴጂዝ ማድረግን ይጠይቃል። በዚያ ዙሪያ ላይ እኔ ፕሮፐር ኦሪንቴሽን የተሰጣቸው አይመስለኝም እና በራሳቸው አቅም በሚችሉት ነው የሚሞክረው እና ዌል ኦርጋናይዝድ ሆነን እየሰራን አይደለም። ሌላው በጣም ማዝነው እኔ
እንዲህ ያለ ኢምፖርታንት የሆነ ሀብት ያላት ሀገር የሀገሪቱ 7% የውሃ ፍሰት የያዘ ተፋሰስ ላይ ስራዬ ብሎ ትኩረት ሰጥቶ የሚሰራ የምርምር ተቋም የለም። ያ የምርምር ተቋም ቢኖር ኑሮ አንደኛ አስፈላጊውን ዳታ ለመንግስትም ያቀርባል፣ ዲፕሎማቶችም ወይም የዋተር ዲፕሎማሲውን በዛ መንገድ ተጠናክሮ እንዲሄድ ያደርጋል። ስለዚህ መንግስት በዛ ላይ ሲሪየስሊ ኢንቨስት ማድረግ አለበት እና ድርድሩ እንደው በወኔ በፍላጎት እና በሀገር ፍቅር የሚካሄድ ነው እንጂ እንደ ሀገር ኢንቨስት አድርገንበት እየተካሄደ አይደለም የሚል እምነት ነው ያለኝ። አሁን የመደራደሩ አጀንዳ ከግብጽ በኩል ሲወነጨፍ ነው የምንመለከተው። ከዛ በኋላ ወደ ዋሽንግተን አሁንም ወደ ሶስትዮሽ ድርድር የሚመጣበት ሁኔታ ኢትዮጵያ ስትጠራ ነው የምትሄደው። መጀመሪያ ኢኒሼሽኑን የመደራደርና የማሳወቁን ኢኒሼሽን ወይንም ተነሳሽነት በ2015ቱ ስምምነትም በ2011ቱ ስምምነትም ያነሳችው ኢትዮጵያ ብትሆንም ግን አሁን በአብዛኛው ድርድሮች ከግብጽ በኩል እዚህ ቦታ እንደደራደር የሚለውም ከዛ ነው የሚመጣውና ዝግጁ ነን ወይ እንዴት ነው እየተሄደ ያለው የሚለውን እስኪ እንየው። አጀንዳ ሁሉ ግዜ ከዛ መቀረጹ ጥሩ ነው ወይ የሚለው ትክክል ነው። እንደው አንዳንድ ጊዜ ለድርድሩ እኛ ባለሙያዎችም ኃላፊዎችም ሲሄዱ ግድቡ ግብጽ ላይ ያለ ነው ይመስል ግድቡ ከግብጽ ወደ ኢትዮጵያ ሆም ወደ ኢትዮጵያ ይፈስ ነው ይመስል to be honest። ምክንያቱም በነሱ ታይም ፍሬም በነሱ አጀንዳ ላይ ነው ምሮራተው። ዛሬ ነገ ሲባል ዛሬ ተሄዶ ነገ ድርድር ይቀመጣል። አንዳንድ ጊዜ የኛ ልጆች ማታ በረው ጧት ድርድር ላይ ይቀመጡበት ጊዜያቶች ነበሩ። እኔ አውቃለሁ እኛ የናሽናል ፓናል ኦፍ ኤክስፐርት ኢንበርም ስለሆንኩኝ። እንግዲህ ምናልባት የኢንተርናሽናል ፕሬየሩን መፍራት አንድ ነገር ሆኖ ግን ደግሞ ሲስተማቲካሊ ተረጋግቶ መክሮ ወደ ድርድር መግባት ተገቢ ነበር። ምንም እንኳ አሁን ከአሁን በፊት ያላሰብንበት እና ያላደራጀው ነው ተቋም በአንድ ጊዜ መገንባት ባይቻልም ይሄ ያለው የተደራዳሪ ቡድን እንኳ አንደኛ በአጭር ጊዜ ስልጠና ስለ ድርድር ትሬን ተደርጎ አቅም ዳብሮ ከዛ ደግሞ ጊዜ እየወሰዱ ያለውን አገሪቱ ውስጥ ያለውን ባለሙያ በጣም ብዙ ባለሙያ አለ እያማከሩ መሄድ ሲገባ ብዙ ጊዜ በጥድፊያ ነው የሚካሄደው። በቂ ዝግጅትም ሳይደረግ ነው የሚካሄደው። የተቻለውን ጥረት ይደረጋል። ከዛ ውጭ ግን በአብዛኛው ድርድሩ የሚካሄደው ግብጾች ሴት በሚያደርጉት አጀንዳ ነው እና ከእኛ በኩል የራሳችንን አጀንዳ እንኳ ይዘን እዚያ ሪፍሌክት አናደርግም። አንድ ሁለቴ ተሞክሮ ነበር። ተሞክሮ ጥሩ ውጤትም ነበረው ግን በዚያ አልተከተለበት እና እነሱን ተከትሎ የእነሱን አጀንዳ ለእነሱ አጀንዳ ለሚያመጡት አጀንዳ መልስ በነገራችን ላይ ድርድር ዛሬ አንድ ኢሹ አምጥተው ውይይት ተደርጎ ዲፌንድ ተደርጎ በሚቀጥለው ስብሰባ ለመነጋገር በዛ ላይ ያንን ፋይናላይዝ ለማድረግ ተዘጋጅቶ የኛ ሰው ሲሄድ እነሱ ሌላ አጀንዳ ይዘው ይመጣሉ። ያ የተወሰነ ውሳኔ ወደኋላ ቀርቶ በሌላ አጀንዳ ነው ስንወያይ የምንውለው። ለዛ እንኳ ያንን ትሬንድ ኦቨር ዘ ይርስ 8 ዓመት ትሬንድ አናላይዝ አድርጎ ምን ማድረግ አለብን ተብሎ ዝግጅት አይደረግም። ተደርጎ ማያውቅም። ኦልዌይስ ለዛ መልስ ለመስጠት ያንን ዲፌንድ ለማድረግ ነው እየተሄደ ያለን
ኢትዮጵያ ደግሞ ብዙ አጀንዳ አላት ባይ ዘ ወይ ግብፅንም ሱዳንም ሊመልሱት የሚገባ ብዙ አጀንዳ አላት። የኔም አጀንዳ አለኝ ተብሎ ውይይት ላይ መገባት ነበረበት። ሁለተኛ የውይይት ድርድር የሚካሄድበት ፕላትፎርምም ቦታም ራሱ በአንድ ሀገር ፍላጎት ብቻ ወሰን የለበትም እና እዛም ላይ ተከትሎ የመሄዱ ነገር አይ ቲንክ በእኔ ግምት ምናልባት መንግስት የወሰነበትን ምክንያት ባላውቅም ስህተት ነው ባይ ነኝ። ስህተት አለበት። የግብፅ አቋሞች ያው የሚታወቁ ናቸው። ስምምነት ተደረሰ የሚል መግለጫ ይሰጥና ወደ ለሚቀጥለው ለማጠቃለል ቀደም ሲል የተጠቀሱት ሐሳብ ነውና ለማጠቃለል ሲኬድ በአዲስ ሐሳብ ይመጣሉ። ለምሳሌ የውሃ ሙሌቱን ሐሳብ ማየት እንችላለን። እስከ 7 አመት የሚለውን ተቀብለውት ነበር፣ ከ5 እስከ 7 አመት የሚለውን። ከዛ በኋላ አሁን እስከ 21 አመት የሚል ሐሳብ ይዘው መጡ፣ በሚቀጥለው ጊዜ ማለት ነው። እኔ የአጠቃላይ የግብጽ ተቋማዊ አሰራር በተለይ የአባይ ድርድር ላይ ከህገ መንግስቱ የሚመነጭ ነውና የመጨረሻ ውጤቱ እየታወቀ አይደለም ወይ? ድርድር እየተደረገ ያለው ግብጾቹ ከዚህ አቋም ፈቀቅ እንደማይሉ እየታወቀ ድርድር የሚለው ማባበያ ምን ማለት ነው የሚለውን እስኪ ይዩልኝ። ስለዚህ እኔ ኢትዮጵያውያን ማረጓ መጎተቷ ነው የሚያሳዝነኝ እንጂ ያንን ማረጓና ለመወያየት ክፍት ማረጉ አይጎዳም፣ ይጠቅማል። ትልቅነትም ነው። በነገራችን ላይ ግብጾች አስዋን ዳም ሲሰሩ እኛን አላማከሩም። ታችን ቢሆን መብት አለን ላይ መማከር። እኛ ግን ይህን ያውም የራሳችን ውሃ ላይ ስንሰራ ኦኬን ወይና ቅሬታ ካላችሁ እስቲ እኔው መባሉ መጥፎ አይደለም። አነሰሰር የሆነ ኮንፍሊክት አቮይድ ሊያደርግ ስለሚችል ማለት ነው። እኔ በዛ በኩል የተሄደበት እንትን አካሄዱ ነው እና ዊን ለማድረግ የተሄደበት ስራ ነው፣ ፕሮሰሱ ነው ችግር ያለበት እንጂ ለውይይት ኦፕን ማድረጉ አይጎዳም። እና ማየት ያለብን የራሳችን ጥቅም ነው እንጂ የግብፅ አቋም ምንድን ነው የሚለው ላይ ብዙ ግልጽ ነው፣ ይታወቃል። ግን አንድ ቀን ሊቀይሩ ይችላሉ፣ መቀየርም አለባቸው የሚለው ላይ ፎከስ ማድረጉ ጥሩ ይመስለኛል። እንደው ግን እንደው በተደራዳሪዎችም በኩል ይሁን በሌሎች በመላ ኢትዮጵያውያንም ይሁን አካባቢውን ከግድቡ ባሻገር እናውቀዋለን ወይ የሚለውን እስኪ ሀሳብ ያንሱልኝ። አሁን አባይን ከግድቡ ባሻገር እናውቀዋለን። እንደ አንድ እዚህ ላይ ወደ አካባቢ ከመምጣት በፊት ግብጾች በነገራችን ላይ ከኢትዮጵያ ጋር ባገኙት አጋጣሚ ሁሉ ለምሳሌ የአፍሪካ ዩኒየን ስብሰባ ሲኖር የዩኤን ስብሰባ ሲኖር ባገኙት አጋጣሚ ሁሉ የእኛን መሪዎች ለማግኘት ይሞክራሉ እና በዚህ በሳይድ ሚቲንግ ብዙ ነገርም ያስወስናሉ። ማላቦ ላይ የተወሰነውን እናውቃለን፣ ዩኤን ላይ የተወሰነውን እናውቃለን፣ ሌሎችም ቦታዎች እና ሲሄዱ በሙሉ ኔጎሽት የሚያደርገውን ግሩፕ እና የዋተር ዲፕሎማቶችን ኢንጂነሮችን ይዘው ነው የሚሄዱ። አድቫይስ ጠይቀው ተነጋግረው ከበስተጀርባን ባክስቶፕ እያደረጓቸው ነው። የኛ ኢቨን ከመሪዎች ጋር ውይይት እንዳለ እየታወቀ መሪዎቻችን ሲሄዱ አንድም ባለሙያ ከበስተጀርባ ይዘው ሲሄዱ አላይ። ምናልባት ስህተት ከሆነ ልታረም እችላለሁ፣ ግን አይመስለኝም። ስለዚህ ይሄ መለመድ መቻል አለበት። ውይይት ካለ አስቀድሞ ምንድን ነው ኢሹ ተብሎ ከበስተጀርባ የዋተር ዲፕሎማቶችን፣ የውሃ ባለሙያዎችን ምንም በዚያ ላይ ሴቭ የምናረገው ኮስት ትንሽ ነው፣ ጌን የምናረገው ነገር ግን ብዙ ነው እና ያ መለመድ በዛ በኩል ራሱ ትልቅ ክፍተት ነው ያለ። ሌላው ግን አካባቢያችን እናውቃለን ወይ ያልከው፣ እኔ ይህን ግድብ ስንገድብ
ግድቡ ራሱ ለስንት ዓመት ነው የሚያገለግለው? ምን ጥቅም ነው የሚሰጠው? ግድቡ ለዘለቄታው እንዲቆይ ምን ማድረግ አለብን? ምን አልተሰራም። አሁን ከዲፕሎማሲው ባሻገር እንደ ይሄ ግድብ ራሱ ምን ጥቅም አለው? ለምን ለምን ልንጠቀምበት እንችላለን? ምን ማድረግ እንችላለን የሚለው አይ ቲንክ በአግባቡ የተሰራ አይመስለኝም። ወደ ግድቡ የሚገባው ደለል እጅግ በጣም ብዙ ነው። ከፍተኛ የሆነ የአፈር ክለት ደለል የሚገባበት ነው። ስለዚህ በዚያ ዙሪያ ላይ በአንድ ወቅት በዘመቻ የተወሰነ ስራ ተሰርቶ ነበር። ስራውም ደግሞ የአፈርና ውሃ ጥበቃ ቁፋሮ ነው። ደለሉን ደግሞ በአፈርና ውሃ ጥበቃ ቁፋሮ ብቻ የሚቆም አይደለም። እጅግ በጣም ሰፊ ስራ ይጠይቃል። ግድቡ ላይ ካፈሰስ ነው የበለጠ ኢንቨስትመንት ይጠይቃል። ስራዎች በአግባቡ ኮርዲኔትድ ሆኖ በባለሙያ የተመሩ እያንዳንዱ አርሶ አደር ባለቤት ሆኖ ከእርሻ ማሳ የሚወጣውን ደለል መለካት እስከሚችል ድረስ መሄድ መቻል አለበት። ያ ፓርት የግንዛቤም ችግር ያለ ይመስለኛል። በተለያየ ደረጃ ያለ አመራሩ አካል የአፈርና ጥበቃ ቁፋሮ ስለተደረገ ደለሉ የቆመ ነው የሚመስለው፣ ግን አይደለም። ሰፊ ስራ ባለሙያዎች ተጠይቀው ፕላን አድርገው መሰራት መቻል አለበት። ለነገሩ ደለል ብዙ ነው የሚገባ ብለን ስንናገርም ሰሚ ጆሮ አልነበረም። የተወሰኑ ፖለቲሽያኖች ሂደው ካዩ በኋላ ነው ትንሽ መሯራጥ የጀመረ። እሱ አንዴ ሲሞቅ አንዴ ሲቀዘቅዝ አሁን እንዲያውም የተረሳ ይመስለኛል። በዛ ጋር ተያይዞ የችግኝ ተከላ ፕሮግራም አለ። ጥሩ ነው። እሱም ግን የችግኝ ተከላም ብቻውን መፍትሄ አይሆንም። የተተከለው ችግኝ በአግባቡ ተይዞ ከተፋሰስ ልማት ጋር ተቀናጅቶ አርሶ አደሩ ጥቅም እንዲያገኝበት ሆኖ ችግኙ ወደ ዛፍ፣ ዛፉ ወደ ደን ካልተቀየረ በስተቀር እንዲሁ ዝም ብሎ ልፋት ነው የሚሆን። የሚሰራው ስራ ዘላቂ እንዲሆን ማድረግ ላይ ሰፊ ስራ መሰራት መቻል አለበት። ሌላው አሁን ከግድቡ የምናገኘው ከሃይድሮ ፓወር የምናገኘው ጥቅም እንዳለ ሆኖ የተፋሰሱን በአግባቡ መጠበቅና ማልማት ከፍተኛ የሆነ ኢኮኖሚክ ጠቀሜታ አለው። አንደኛ ንጹህ ውሃ ወደ ግድቡ ይሄዳል። ሁለተኛ እላይ ያለው አርሶ አደር እና በከተማ የሚኖረው ማህበረሰብ ምርታማነቱ ይጨምራል። የዚያ መጨመር ደግሞ ለተፋሰሱ ብቻ ሳይሆን ለሌላው የኢትዮጵያ ከተሞች እና አካባቢዎችም ምርት አቅራቢ ስለሆነ ከፍተኛ ምርት ይቀርባልና ተፋሰሱን በአግባቡ አውቆ ማልማት እና በዚያ ላይ ኢንቨስት ማድረግ ምናልባትም ከግድቡ ያልተናነሰ ኢኮኖሚክ ጠቀሜታ አለው እና እዚህ ላይ መንግስት ትኩረት መስጠት መቻል አለበት። የድርድሩን ሁኔታ ገለል አድርገን ብንተው እንኳን የአባይ አጠቃቀም ላይ ትኩረት ብናደርግ በኢትዮጵያ በኩል ውሃን የመጠቀም መብት ይነሳል። በግብጽ በኩል የውሃ ደህንነት እንዳይነካ ወይም ወተር ሴኩሪቲ የሚል ሀሳብ በጣም ተገማች ያልሆነ ወይም መቆጠር የማይችል ሀሳብ ይነሳል። አባይ ላይ ብቻ ከመደራደር ባሻገር ግብጽ የምታባክነውን ውሃ፣ ግብጽ በውሃው ላይ የምታደርሰውን በደል ዓለም አቀፉ ህብረተሰብ እንዲያውቁ ማድረግ አስፈላጊ አይደለም? እርስዎም የሚያስቡት ነገር ካለ እዚህ ላይ እስኪ ጠቆም ያድርጉን። ጥሩ ሀሳብ ነው ያነሳ። እንግዲህ አሁን አንዱ ኢትዮጵያ እንደ አጀንዳ እንደው የዘርዘር ስላልፈለጉ አላነሳሁትም እንጂ ለኢንተርናሽናል ኮሚኒቲውም በድርድር ወቅትም ልታነሳው የምችል ብዙ ነጥቦች ናቸው። አንደኛ ግብጽ የአባይን ውሃ የምትጠቀመው በረሃ ላይ ከፍተኛ የሆነ የውሃ ፍላጎት ያላቸውን የሰብል አይነቶች በማምረት ነው። ፍለድ ኢሪጌሽን ነው የምትጠቀመው በአብዛኛው
ሩዝ እና ስንዴ ወዘተረፈ ነው የሚያመርቱት። ፍለድ በማጥለቅለቅ ማለት እና ነው፣ ውሃን በማብዛት። ይሄ ተገቢ አይደለም፣ አሁን በአግባቡ ማኔጅ መደረግ አለበት፣ ዌስቴጅ አለ ብሎ ማቅረብ ትልቅ ኢሹ ነው። ዚስ ኢዝ አን ኢሹ የኛ ውሃ ነው። ከዛ ሴቭ ቢደረግ ውሃው፣ በነገራችን ላይ አንድ ነገር መናገር ፈልገው፣ ውሃው ሃርሞናይዝድ በሆነ መንገድ የት ቦታ ምን ይሰራ የሚለውን በአግባቡ ሶስቱ ሀገሮች ቢሰሩ ከነሱ አልፎ ለሌላም ይተርፋል። በቂ ውሃ ነው ያለው፣ እግዚአብሔር የሰጠን ውሃ ሰፊ ነው። ስለዚህ ይሄ አንዱ ነው። ሁለተኛው ውሃውን ከተፋሰሱም አውጥቶ የማሻገር ስራም እየተሰራ ነው። ይህም ትክክል አይደለም። በሶስተኛ ደረጃ አሁን አስዋን ዳም የሚደርሰው ውሃ 86 ቢሊዮን ኪቢክ ሜትር ተብሎ ነው የሚታሰበው። ነገር ግን አሁን በጥናት የሚታየው ተጨማሪ 13 ቢሊዮን ኪቢክ ሜትር ውሃ ይገባል። እና 13 ቢሊዮን ኪቢክ ሜትር ውሃ ደብቀው ነው ሁል ጊዜ ቆርጠው ነው የሚናገሩት። ይሄ ደግሞ በጣም ሰፊ ውሃ ነው ባይ ዘ ወይ። እና እነዚህና የመሳሰሉት ብዙ ነገሮችን ማንሳት ይቻላል። ሌላው ኢትዮጵያ የሌላት ግብጽ ያላት በባለሙያዎች ግምት እስከ 1000 ዓመት ግብጽን ሊጠቅም የሚችል ከፍተኛ የሆነ የከርሰ ምድር ውሃ አለ። አንዳንዶቹ 500 ዓመት ይሉታል፣ አንዳንዶቹ 1000 ዓመት ይሉታል። ዋቴቨር ሊያገለግል የሚችል ሰፊ የሆነ የከርሰ ምድር ውሃ አላት። ይሄ የከርሰ ምድር ውሃ ፎሲል ውሃ ነው፣ እዚያው ያለ ነው። ላይ ያለው አባይ አፌክት ማያደርገው ውሃ ነው ማለት ነው። በአራተኛ ደረጃ መታየት ያለበት በአሁኑ ሰዓት ዲሳሊናይዜሽን በዓለም ደረጃ እጅግ በጣም ርካሽ በሆነ መንገድ የባህርን ውሃ ዲሳሊናይዝ እያደረጉ መጠቀም ይቻላል። ስለዚህ ከሜዲትራኒያን እና ከቀይ ባህር ውሃውን አጣርታ ለተለያየ ጥቅም ማዋል ትችላለች። በጣም በጣም ቺፕ ሁናል አሁን ኢንጂነሮች እንደሚናገሩት። እና እኛ ዝናብ ብቻ ነው ያለን፣ እነሱ ግን ከርሰ ምድር አላቸው፣ ዲሳሊናይዝ ማድረግ ይችላሉ። ከአባይ የሚሄድ ውሃ አለ፣ በጣም ሰፊ ውሃ ነው ያለው። ኦንቶፕ ኦፍ ዛት አባይን የሚያገኙትን ውሃ ደግሞ በአግባቡ ማኔጅ ማድረግ ይገባቸዋል፣ ተገቢም ነው። ያንን ግን እያደረጉ አይደለም። ስለዚህ ከዚያ አኳያ ሲታይ ከኛ የተሻለ ከፍተኛ አማራጮች ግብጽ አላት። ይህንን ግን ለዓለም ህብረተሰብ፣ ለአፍሪካ እና ለእነሱም ህብረተሰብ ሊገባ በሚችል መንገድ ማቅረብ ላይ ውስንነት አለ። እኛ ጋር በአብዛኛው የግብጽ ፓብሊክ የሚሰማው የእነሱ ሚዲያ ነው፣ አረቢክ ነው የሚሰማው። የኛ የትኛው ሚዲያ ነው ለግብጽ ፓብሊክ እንዲደርስ አድርገው እውነቱን? ብዙ የግብጽ ህብረተሰብ አባይ ከግብጽ ቦርደር እንደሚነሳ ነው የሚያስበው። ብዙ አርሶ አደር ስለ ገርድ ሲወራ ሙሉ በሙሉ ገድበን ውሃውን እናስቀረው የሚነገራቸውም እንደዚያ ስለሆነ ማለት ነው ነው የሚመስለው። ውሃው ሃይድሮፓወር ጀነሬት አድርጎ የሚወጣ አይመስለው። ስለዚህ ያ እውነቱ እንደዚህ ነው ብሎ ለማስረዳት በተለያየ ሚዲያ በአረቢክ በሚገባው ህብረተሰቡ በሚገባው፣ ያም ብቻ አይደለም፣ ሌሎችም የአረቢያን አገሮች ራሱ የእነሱ ፓርትነሮች አይ ቲንክ በአብዛኛው ግብጽ ጀነራል ፓብሊክ ጋር የተለየ አስተያየት የላቸውም፣ ግንዛቤ ያላቸው አይመስለኝም። ያ እንዲገባቸው በማድረግ ዙሪያ እየተሰራ አይደለም። እና አይ ቲንክ እውነታውን በአግባቡ ማስረዳት ላይ
እንደ አጀንዳን ይዞ መቅረብ ላይ ትልቅ ክፍተት አለ የሚል እንትን ያለኝ። የመና የሚባል ሚድል ኢስት ኒውስ ኤጀንሲ የሚባል አንድ የመገናኛ ብዙሃን አላቸውና ግድቡን እስራኤል እንደምትገነባው አድርጎ ነበር ለአረብ ሀገራት የገለጸውና መላው የአረብ ሀገራት አሁን ከእስራኤል ጋር ባላቸው ተጣርሶ ወይንም ተቃርኖ በዚህ ሀሳብ ውስጥ ነው የሚሄዱ። አንድን ሶራዊ ብጠይቀው አሁን ኢትዮጵያ ግብጽን ለመጉዳት እያደረገች እንዳለች አድርጎ ነው የሚያስበው። በአረብነቱ እስራኤል እየሰራችው ነው ተብሎ ስለሚታሰብ ማለት ነው። እና እንደው ምን ኃላፊነት አለብን እንደ ሚዲያም ዓለም አቀፉ ደግሞ ውጭ ሀገር የሚኖሩ የሚችሉ በርካታ ኢትዮጵያውያን አሉ ብዙ ስራ ያልሰሩ። ጥሩ ጥያቄ ነው። ሚዲያውን በሚመለከት ትክክል ነው። አሁን እነሱ ህዝባቸው ከነሱ ጋር እንዲቆም ሌላው የአረብ ሀገራትም ከነሱ ጋር እንዲቆምና የነሱን ሀሳብ እንዲወስድ እስራኤል ናት ግብፅን ለመጉዳት እስራኤል ናት ግድቡን ታሰራ ተብሎ ወይታል ከተነገረ አሁንም ይነገራል። ኢትዮጵያ በራሷ ገንዘብ ህዝቡ እያዋጣ የሚሰራው መሆኑን በማሳወቅ ደረጃ ሚዲያው ሰርቷል ወይ አልተሰራም? ቢሆንስ ቅድም እንዳልኩት ነው። ይህን ብቻ አይደለም። አንደኛ ይህንን ህዝቡ እያዋጣ ድሃው እያዋጣ የሚሰራው መሆኑን በራሷ ሀብት የሚሰራ መሆኑን ይህን ደግሞ የምታደርገው ህዝቧን ከድህነት ለማውጣት መሆኑን ያም ብቻ አይደለም። አሁን ሀገሪቱ ውስጥ ያለው የድህነት ሌቭል ምን ይመስላል? ግድቡን ለመስራት የምትፈልገው ለዛ ነው። የመብራት አክሰሳችን ምን ይመስላል? ግብጾች እኮ ኦልሞስት 100% መብራት አክሰስ አለው ህዝባችን። የእኛ እኮ ገና 25% ነው። ለዚያውም ደግሞ በሳምንት አንድ ጊዜ የሚመጣ መብራት ነው ያሉት አንዳንድ ቦታ ላይ። ስለዚህ እነዚህን ሁሉ ሜጀር የሀገሪቱን ክፍተቶች ይዞ በተለይ ያ ብዙ ሳይንሱን የማያውቀው ህብረተሰብ እንዲገባው ከእስራኤል ጋር ግንኙነት እንደሌለው የእኛ አብሶሉት ነሰሲቲ እንደሆነ በግብፅ ላይ የሚያመጣው ምንም አይነት ጉዳት እንደሌለ እንዲያውም እንደ ሎንግ ራን የሚጠቅማቸው እንደሆነ ውሃውን ደግሞ ከኛ የሚፈልቅ መሆኑን ይሄንን ሊገባቸው በሚችል ቋንቋ ሚዲያው ስራዬ ብሎ ኦርጋናይዝድ ሆኖ በቋንቋቸው ማሰራጨት መቻል አለበት፣ መጻፍ መቻል አለበት፣ በሚዲያ መለቀቅ መቻል አለበት። ይህ እየተደረገ አይደለም። ሚዲያው የሚንጫጫው ግብፅ ላይ አንድ ነገር ሲሆን ነው ወይ ግብፅ አንድ የሆነ ነገር ስታደርግ ነው እንጂ ሚዲያው ራሱ ስራዬ ብሎ በዚህ ላይ ፎከስ አድርጎ አባይን ሀብታችን ነው ትልቅ ሀብታችን ነው እና ስለ አባይ ምን ማድረግ አለብኝ? ምንድን ነው ያለው ክፍተት? መንግስት ምን መስራት አለበት? ኢንተርናሽናል ኮሚኒቲ ምን ማወቅ አለበት? ሌሎች ሚዲያ ያልተማረው የተማረውና ያልተማረው ሰው እንዴት ነው መድረስ ያለበት? ያልተማረውን የግብፅና የአረብ አገሮችን ፖለቲሻኖችና ማህበረሰብ በምን ቋንቋ እንዴት አድርገን ነው የምንደርሰው? ሪያሊቲው እንዴት ነው የምናሳውቀው የሚለው ሚዲያው እየሰራ አይደለም። ቱ ቢ ሆነስ እንግዲህ ሚዲያውም ኢንፋንት ነው ብሌም ማድረግ አያስፈልግም፣ ግን ሚዲያውንም ራሱ ማጎልበት ለዚህ ማዘጋጀት ተገቢ ነው። እንደ መንግስት ይሄ አባይ ትልቅ ሀብታችን ከሆነ እና በሱ ምክንያትም ብዙ ጊዜ ችግር የሚደርስብን መሆኑ ስለሚታወቅ ሚዲያውን ለዚህ ትኩረት ሰጥቶ እንዲሰራ አቅም እንዲኖረው በማድረግ ዙሪያ ሰፊ ስራ መሰራት መቻል አለበት። ዲፕሎማቶችን በሚመለከት መጀመሪያ ነገር የእኛ ዲፕሎማት የምንላቸው እነማን ናቸው? እስቲ መጀመሪያ ግብፅ የምትመድባቸውን ዲፕሎማቶች እኔ እኛ ሀገር የሚመጡ ዲፕሎማቶች እነማን ናቸው?
አብሮ ያሉ ባለሙያዎች እነማን ናቸው? ብዙዎቹ እኮ ምናልባት ኢፍ ኖት ኦል ሃይድሮሎጂስቶች ናቸው፣ የውሃ ባለሙያዎች ናቸው፣ የውሃ ሳይንቲስቶች ናቸው። ጠንቅቀው ያውቁ እያንዳንዷን የኢትዮጵያን እንቅስቃሴ እኮ እዚሁ ነው ኔትወርክ ሰርተው እኮ ያውቃሉ፣ ይከታተላሉ። የእኛ ዲፕሎማቶች በዚህ ደረጃ አቅም ያላቸው ናቸው ወይ? በዚህ ደረጃስ አቅም እንዲኖራቸው ተደርጎ ነው ወይ የሚላኩት በየቦታው? በአብዛኛው እኮ ያረጁ ፖለቲሽያኖች ናቸው ወደ አምባሳደር የሆኑ ወደ የቦታ የሚላኩ። የሀገርን ጥቅም ዲፌንድ በማድረግ ዙሪያ አቅም ኑሯቸው ኮንቪንስ በማድረግ ዙሪያ የትርፍ በተመደቡበት አገር ውስጥ አምባሳደሮችን አግኝተው ከአባይ ጋር በተያያዘ የሚመለከታቸው ሚኒስትሮችን አግኝተው ኮንቪንስ በማድረግ ዙሪያ አቅም ያላቸው ሰዎች የተመረጡ ነው ወይ የሚላኩት? እኔ ያው የምናውቀው ስለሆነ ይሄ የምናውቀው ሀቅ ስለሆነ በዚያ ደረጃ እየተሰራ አይደለም። አንዳንዴ እኮ ከዚህ ከፖለቲካው እንዲገለሉ ሲፈለጉ አምባሳደር ተደርገው የሾሩ ሰዎች ናቸው በየቦታ ያሉ። ከእነዚያ ምንድን ነው ኤክስፔክት የምናደርገው? ምንም አይነት የዲፕሎማቲክ እውቀት የሌላቸው፣ ስለ ውሃ እውቀት የሌላቸው፣ ለዚያውም ደግሞ የሚያግዛቸው ባለሙያ በሌለበት መንገድ አልሰሩም ብሎ ብሌም ማድረግ አይቻልም። ምክንያቱም በዛ ደረጃ ታስቦ ኦርጋናይዝ የተደረገ የዲፕሎማቲክ ሚሽን ስለሌለን ወይም አለ የሚል ግምት የለኝም። ፐርሰናሊ ሳየው ማለት እዚያ ላይ መስራት አለብን። ኦፍኮርስ አንዳንድ የሚችሉትን የሚያደርጉ ሰዎች እንዳለ አውቃለሁ፣ አቅምም ይኑራቸውም አይኑራቸውም። አንዳንዴ ካላቅም ሴንሲቲቭ የሆነ ኢሹ ላይ መግባትም ሀገርን ለሌላ ነገር አጋልጦ መስጠት ነው እና በዚያ ዙሪያ ላይ የዲፕሎማቲክ ሚሽኑ በጣም ሰፊ ስራ ይጠበቅበታል። ኦፍኮርስ በዓለም ላይ ያሉ አንዳንድ ጥሩ የኢትዮጵያ ሳይንቲስቶች ልጆች አሉ፣ የሚችላቸውን የሚችሉትን ይሰራሉ፣ በሳይንሱም በዲፕሎማሲውም ይሰራሉ፣ ጽሁፍም ይጽፋሉ። ነገር ግን እነሱን ራሱ አፈላልጎ አግኝቶ ኦርጋናይዝ አድርጎ አምጦ ጠይቆ ምን እናድርግ፣ ጥሩ ነው የሰራችሁት፣ በዚህ ቀጥሉበት፣ እኛንም አድቫይዝ አድርጉ በማለት ዙሪያም ይቀራል። በነገራችን ላይ እኔ አንድ አውረስቸዋለሁ፣ አንድ ጓደኛ የፒኤችዲ ሲሰራ አንድ ግብፅ አብራው ትማር ነበር። ፒኤችዲ ሃይድሮሎጂ ነው ሳሙ ትማር በሙሉ ተቀርተው ሄዱ ወደ ግብፅ እና የጠራቸው ሙባረክ ነው፣ ሙባረክ ፕሬዚዳንት እያለ። ስለዚህ ጠርቶ እሷን ብቻ ሳይሆን ሌሎችም በሃይድሮሎጂ ላይ ፒኤችዲ በየቦታው በዓለም ላይ የሚሰሩ ችን ጠርቶ ምክር ሰጥቶ ምን ማድረግ እንዳለባቸው ትእዛዝ ሰጥቶ ነው የሚችል። እኛ አይደለም ተማሪዎችን ይቅርና በዓለም ላይ ያሉ በራሳቸው ፍላጎት ስለ አባይ የሚጽፉ ከእኛም አልፈው ለግብጾች መልስ የሚሰጡ ግብጾች ብቻ ሳይሆን አድርባይ ሌሎች ሳይንቲስቶችም አሉ በዓለም ላይ ሎቢ ተደርገው እንትን የሚሉ ለዛ መልስ የሚሰጡ ሳይንቲስቶች አሉ። እነሱን አፕሮች አድርገን አናውቅም። ሌላው ዲፕሎማሲ ጋር ስንሄድ ኢንተርናሽናሊ ሎቢስት ካምፓኒዎች አሉ፣ ተከፍሏቸው ሎቢ የሚያደርጉ ትልልቅ ድርጅቶች ሎቢ የሚያደርጉ ትልልቅ መንግስታትን ሎቢ የሚያደርጉ ካምፓኒዎች አሉ። ግብጾች እነዚያን ይጠቀማሉ፣ እኛ እንጠቀማለን። እንጠቀም አስበነውም አናውቅም፣ እንዴት እንደሚሄድም አናውቅም። ስለዚህ እዛ ላይ አይ ቲንክ በእኔ ግምት ብዙ ክፍተት አለ መሞላት ያለበት የሚል እምነት ነው ያለኝ። ሌላ ግድቡን የመቆጣጠር ፍላጎት፣ ለምሳሌ ከግድቡ የሚለቀቀውን ውሃ እኛ እንቆጣጠር፣ በተቆጣጣሪ ኃይል ውስጥ እኛ እንኑር የሚለው ሀሳብ ይነሳል።
ከዛ በተጨማሪ ደግሞ የድርቅ ትንበያዎች የድርቅ ድንጋጌዎች ሲቀመጡ ሙሉ በሙሉ ለግብጽ በሚጠቅም መንገድ እንዲቀመጡ የመፈለግ ስለዚህ የግብጽ ፍላጎት በአባይ ድርድር ውስጥ የህዳሴው ግድብ የቴክኒክ ሁኔታ በትክክለኛው ባለም አቀፍ መስፈርቱ እንዲሄድ ነው ወይስ አባይን ኢትዮጵያ እንዳትጠቀም በሚያድርግ ፍላጎት ውስጥ የታጠረ ነው? እስኪ ከነዚህ ውስጥ ሐሳቦትን ይግለጹልኝ። የግብጽ ፍላጎት በነገራችን ላይ ሁለት ነው። እንደው እናጠቃልለው ከዚህ ከግድቡ ጋር ተያይዞ በሁለት ማየት እንችላለን። አንደኛ ግድቡ እንዳይገደብ ማድረግ ነው ይቻል ማለት ነው። እንዳይገደብ ወይም እንዳያልቅ ማድረግ ነው እና ለታሰበው ዓላማ እንዳይውል ማድረግ ነው። ይህንን ለማድረግ የተለያዩ ስትራቴጂዎችን ይጠቀማሉ። አንደኛው ሀገሪቱ ውስጥ ስታቢሊቲ ፖለቲካል ስታቢሊቲ እንዳይኖር እና የሀገሩ መንግስት በዛ ላይ ፎከስ አድርጎ ያንን ስራ እንዳይሰራ የማድረግ ስራ ነው የሚሰራው። ሌላው ምናልባትም ብዙ ጊዜ እነዚህ እነሱ የሚሄዱበት ኮራፕሽን ነው። ሲስተሙን ኮራፕት ማድረግ እና በእኔ ግምት በፊት በተለይ በኤሌክትሮ ሜካኒካል ስራ መጓተት ላይ እጃቸው ሊኖር ይችላል የሚል ግምት አለኝ። እና ሲስተም ኮራፕት ማድረግ አንዱ የሚሄዱበት ስትራቴጂ ነው። ከድሮ ጀምሮ በተለያየ መንገድ እዛ ውስጥ እጃቸው ይኑር ላይኖር ይችላል፣ ግን አንዱ ትልቁ የሚሰሩት ስራ ሲስተሙ በአግባቡ እንዳይሄድ የማድረግ ስራ ይሰራል። አንዱ ፖለቲካል ኢንስታቢሊቲ ነው፣ ሌላው ሲስተም ኮራፕት ማድረግ ነው። እና ዳይሬክትሊ ይኑሩበት አይኑሩበት ጀጅ ማድረግ ባይቻልም ይሄ አንዱ ስትራቴጂ ስለሆነ ኢኔኒ ኬዝ በሁለቱም በሶስቱም አቅጣጫ ግድቡ እንዳያልቅ እንዳይሰራ መንግስትም በዛ ላይ ፎከስ እንዳያደርግ የማድረግ አንዱ ስትራቴጂያቸው ነው። ሁለተኛው ስትራቴጂ ደግሞ ግድቡ በዚህ መንገድ ማቆም ካልቻለ ግድቡ ሙሉ በሙሉ ለግብጽ ጥቅም ብቻ እንዲውል መስራት ነው። ያ እንግዲህ ከኢቨን ቱ ዘ ኤክስተንት የግድቡን ኦፕሬሽን የኛ ኢንጂነሮች ሞኒተር ያደርጉት ማኔጅ ያደርጉት ብሎ ፕሮፖዛል ያቀረቡ ሰዎች ናቸው። ደፋሮች ናቸው። ባይዘው ይህን ያደረጉ ሌላው ሙሉ በሙሉ ለእነሱ ጥቅም እንዲውል ሲባል ያቀረቧቸው የኮምፐንሴሽን ሜካኒዝሞች፣ የውሃ አለቃቅ ስርዓት በነገራችን ላይ የአሸዋን ግድብ ማኔጅመንት ያለው በእነሱ ስር ነው። ውሃውን በምን ያህል እንደሚለቁ፣ መቼ እንደሚለቁ፣ እንዴት እንደሚለቁ ዊዶካ ኮንትሮል የለንም። ግን ምንድን ነው እንደ አንድ መደራደሪያ ይዘው የመጡ የአስዋን ግድብ ከፍታ በዚህ መጠን ሜንቴን ማድረግ አለብን፣ ከዚህ መጠን ከወረደ ኢትዮጵያ ኮምፐንሴት ማድረግ አለባት ነው። ምንም አይነት እዛ ላይ ምንም አይነት ኮንትሮል ሆን እይታ በሌለህ ግድቡ እንዴት እንደምትጠቀምበት ለማታውቀው ውሃው እንዴት ብደፋው ራሱ ለማታውቀው ነገር ከ165-170 ሜትር በታች ከወረደ ያንን ካልኩሌት አድርገህ እንድትከፍል ነው። ስለዚህ ምንድን ነው ኢንጀነራል ሀሳቧ፣ ከዛ ድርቅ ሲመጣ ደግሞ
አንተ ፓወር ጀነሬሽንህን ትተህ ውሃውን ለግብጽ ትለቃለህ። ስለዚህ ይሄ ግድብ ምን ሊሆን ነው? የግብጽ ውሃ ማጠራቀሚያ ሊሆን ማለት ነው ለአንተ ሳይሆን። እና እንዳልኩህ ሁለተኛው ስትራቴጂ ያልኩት ግድቡን ማቆም ካልተቻለ የግድቡን ሙሉ በሙሉ ኢትዮጵያ የምትጠቀምበት ሳይሆን ለግብጽ ጥቅም እንዲውል ማድረግ አይነት ዲዛይን ነው ያለው እና የምትጠቀመው ስትራቴጂ ፍላጎታቸውም ይሄ ነው። ለዛ ግን እኛ ነቅተን በአግባቡ ራሳችን ኦርጋናይዝ አድርገን የዓለም ህብረተሰብን ሳይወናበድ በማስረዳት ዙሪያ እንደው ስንጠየቅ ከመሯሯጥ ውጭ ዝግጅት አድርገን እየሰራ ነው የሚል እምነት የለኝም። ነሐሴ፣ ሐምሌና ነሐሴ ምናልባት ደግሞ ሰፋ ያለ ዝናብ ካለ መስከረምን ጭምር ሊሆን ይችላል የመጀመሪያው የሙሌት ስራ ማለት ነው። ነገር ግን ከግብጽ በኩልም የሚነሳ ነገር አለ። እንደው በእርሶ ሀሳብ የሙሌቱን ስራ ግብጽን አስፈቅደን ነው ወይ ማድረግ ያለብን? የዲክላሬሽን ኦፍ ፕሪንሲፕልም ሌሎችም ድንጋጌዎች ይህንን ስለማይሉ ምንድን ነው መደረግ ያለበት? የኢትዮጵያስ መንግስት አቋም እንዴት ያዩታል በሚል እናጠቃለሁ። እንግዲህ የዲክላሬሽን ኦፍ ፕሪንሲፕል ሶስቱ መሪዎች የተፈራረሙበት የሚለው የውሃ ሙሌት ግድቡ እየተሰራ የውሃ ሙሌት ይሰራል፣ የኦፕሬሽኑን ኢቨን የኦፕሬሽን ጋይድላይኑ እየተሰራ ውሃ ሙሌቱን መስራት ይቻላል የሚል ነው ያለው። ዲክላሬሽን ኦፍ ፕሪንሲፕል መሰረት የውሃ ሙሌቱን የሚገድብ ነገር የለም። ግብፅንም ኦልሬዲ ተስማምተዋል፣ ፈርመዋል፣ እዚያ ላይ እኮ ፈርመዋል። እና አሁን ተመልሶ ግብፅን ማስፈቀድም አይገባም፣ ማስፈቀድም የለብንም። አይ ቲንክ የውጭ ጉዳይ ሚኒስቴር ለዓለም አቀፉ የጸጥታው ምክር ቤት በጻፈው መግለጫ፣ ቆንጆ መግለጫ ነው የሰጠው። እኛ ግድባችንን ለመሙላት ምንም እንኳ በዲክላሬሽን ኦፍ ፕሪንሲፕል መሰረት የተስማማን ቢሆንም ግብፅ በጠየቀችው መሰረት ግብፅን ፍቀጅልን ብለን የመጠየቅ ህጋዊ መብት የለንም የሚል መልስ ነው የሰጠ። ቆንጆ መልስ ነው። ስለዚህ እኔ የዲፕሎማሲ ባለሙያ አይደለሁም፣ ግን ዜር ኢዝ ኖ ግራውንድ እነሱን ፍቀዱልን ብለን የምንጠይቅበት ግራውንድ የለንም። በስኬጁሉ መሰረት መሙላት ይቻላል። ኢትዮጵያ የፊሊንግ ስትራቴጂዋን ኦልሬዲ አሳውቃለች። በዚያ መሰረት የፊሊንግ ስትራቴጂውን በነገራችን ላይ በተወሰነ ደረጃ ይቻላል እና የፊሊንግ ስትራቴጂው ምንም አይነት ሀርም ግብጽ ላይም ሱዳን ላይም የማያመጣ በባለሙያዎች በጥንቃቄ የተሰራ ስትራቴጂ ነው። ስለዚህ በዚያ መሰረት በእኔ እንደኔ እንደ ባለሙያ ኢትዮጵያ መቀጠል አለባት፣ የማንም ፍቃድ መጠየቅ የለባትም። ነገር ግን ይህንን ስትራቴጂውን የምትሄድበትን መንገድ በግብፅም በሱዳንም ላይ ምንም አይነት ኢምፓክት እንደማያመጣ ይህም ደግሞ የሞላል ስርዓት ሶስቱ መሪዎች ካርቱም ላይ በ2015 ይመስለኛል በፈረንጆች የተስማሙበትና የተፈራረሙበት ዶክመንት ያለ መሆኑን ምናልባት ሳይገባቸው የሚጮሁ ፖለቲሽያኖች ዓለም ላይ ያሉ ፖለቲሽያኖች ስላሉ ለእነሱ የማሳወቅ ስራ መሰራት አለበት። ኦፍኮርስ አሁን ከዚህ ከቫይረሱ ጋር ተያይዞ የማያመች ቢሆንም እንዴት ኢቨን አሁን ራሱ እንዴት አድርጌ ነው ሌላውን አገራት ዲፕሎማቶች መድረስ አለብኝ የሚለው ስትራቴጂ ተነድፎ መሙላቱ እቀጥላለሁ። መሞላው በዚህ ፕሪንሲፕል ነው፣ መሞላውበት ስትራቴጂ ይሄ ነው። ይህን በሚመለከት ከአሁን በፊት በዚህ ደረጃ አግሪ አድርገናል። ታችኛው ሀገር የሚያመጣው ሀገራት ላይ የሚያመጣው ኔጌቲቭ ኢምፓክት የለም። ይህንን ማወቁ ተገቢ ነው። ከግብጽ በኩል የሚነሳው ኢሹ ምንም ፋይዳ የሌለው
ሲምፕል አኪዜሽን ነው የሚለውን አይ ቲንክ በጥንቃቄ ማሳወቅ ተገቢ ነው። ቅድም እንዳልኩ ይህ የማሳወቁ ስራ ብዙ ጊዜ የምንሰሳተው ለዲፕሎማቶች ስለተናገር ነው ብቻ ሌላው ያውቀዋል ማለት አይደለም። እነማን ናቸው መስማት ያለባቸው የሚለው በአግባቡ ዝርዝር ወጥቶ እነዛ ደግሞ በምን መንገድ ነው ሊሰሙት ይችሉ የሚለው ስትራቴጂ መነደፍ መቻል አለበት። ይሄ እንግዲህ ዲፕሎማቱ አለ፣ ፖለቲሽያኑ አለ፣ እንደገና ሳይንቲፊክ ኮሚኒቲ አለ፣ እንደገና ደግሞ ህዝቡ አለ። ይሄ ምንም እውቀት የሌለው በሚዲያ ብቻ የሚከላከለው እስራኤል ልትገድብ ነው ብሎ ዘራፍ የሚለው እንዲያውቀው በየትኛው ቋንቋ በምን መንገድ ብንነግረው ይገባዋል የሚለው ስትራቴጂ ተነድፎ ኢንቨስት ተደርጎ በሚገባው ቋንቋና ሚዲያ ቻናል የሚደርስበት ሜካኒዝም ማመቻቸት ተገቢ ነው። ምናልባት እዚህ ላይ ግን የተለያዩ የፖለቲካ ኃይሎችም መንግስትም በተለይ ተፋሰሱን በማልማትና ይሄ ግድብ ለጀነሬሽን እኛ ባደረግነው የሞዴሊንግ ስራ ግድቡን እስከ 375 ዓመት ድረስ ሴፍሊ መጠቀም ይቻላል። ያንድ ለማድረግ ግን ሰፊ የማኔጅመንት ስራ መሰራት መቻል አለበት። ዘግይተናል፣ ነገር ግን አሁን እንኳን ብንጀምር ጊዜው ገና ሩቅ አይደለምና እንደው አደራ ምለው ለመንግስትም ለህዝብም እባካችሁ የምጠይቀው እንደ ባለሙያ የተፋሰሱ ስራ በጥንቃቄ መሰራት አለበት የሚል ነው ያለ ይመለከ። አመሰግናለሁ ዶክተር ጌቴ ስለሰጡን ጥሩ ጊዜ። በተመልካቾቼ ስም አመሰግናለሁ። የተከበራችሁ ተመልካቾቻችን የዛሬው የአባይ ቆይታችን ወደ ውስጥ መመልከት ከግብጽ ላይ ከማተኩር በኢትዮጵያስ በኩል ምን ተይዟል ምን እየተሰራ ነው የሚለው ላይ አተኩረን ነበር ከዶክተር ጌቴ ጋር የተነጋገር ነው። ቀጣይ ፕሮግራሞች ከአማራ ቴሌቪዥን ጋር አሁንም ይቀጥላሉ። እነሱ እንድትከታተሉ ጋብዛለሁ። ወንዳጥር መኮንን ነበርኩኝ። ዝግጅቱን አጠናቀቅ ያለው ጤና ይስጥልኝ።